ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚያሳዝንና የሚያስተዛዝብ ነገር ነው ነገሩ እውነት እየሆነ መጥቷል ምክንያቱም ምንድነው ምክንያት ያላችሁኝ ከሆነ ቀደም ብዬ ባቀረብኩት ዜና መሰረት ፍሬህይወት ልጅ ሳዶር እምትባል የፌስቡክ ገጽ እንዳላትና እሷ ላይ የተለያዩ ቪዲዮዎች እንዳሉ እንዳየሁትም ቪዲዮ ሰርቼ ነበር ሪከርድ የተለያዩ ቪዲዮዎች አሏት ብዬ እንተናግሬም ነበር ለዛ ምስክርም ይሆነኝ ሁለት ቪዲዮዎችን ይጃለው ይጄ ነበር ቀደም ብዬ ቪዲዮቿን ያያዩ ያንን እንግዲህ ካዩ ነው ቪዲዮን ከጨርስኳላ ለምን በኋላ ያዋለው ተመልሼ ቪዲዮቿን ለምን ይሄን ቪዲዮ አልሰራም ብዬ ነበር ወደ ቪዲዮ የተመለስኩት ልጅቷ ግን እንዳለ ፌስቡኳን አጥፍቷለች በሚገርም ሁኔታ ለልጅቷ የሰራችሁን ሳዶር ብላችሁ ፌስቡክ ላይ መግባት ትችላላችሁ ከዚህ ቀደም ደግሞ ላይክ አርጋችሁ ስትከታተሉ የነበራችሁ ካላችሁ እሷን ስሟን ጠቅሳችሁ ቼክ አርጉት የለም ፌስቡክ ላይ በጣም ብዙ ቪዲዮ ነበራት የለም በጣም በሚገርም ሁኔታ መረጃ ነው እንግዲህ ልጅዋ እንድትወጣባት ልጅዋ ቪዲዮ እንዲሰራባት አትፈልግም ምክንያቱም ታቃለች እንደዚህ እንደሚሰራ እንደዚህ እንደሚደረግ ታቃለች ሰዎች የሆነ ሰው ሲሰራ ያንን ልጅ ወጥቶ እንደዚህ እንደተደረገ ተብሎ እንደሚሰራ ታቃለች ስለዚህ አያያችሁ አይደለ የራስ ልጅ ሲሆን ያማል ለሰው ልጅ ግን አያምም የራሷ ልጅ ሲሆን ምንም እንደማትደረግ ታቃለች ቪዲዮ ብቻ እንዳይሰራባት ለቪዲዮ ማለት ነው ለቪዲዮ እንዳይሰራባት ልጅቷ ሌላ ምንም አይደረግም ግን ልጅዋ እየተነሳች ሰዎች በተለያየ ቪዲዮ እንዳራገቡት የዚች እናት ነች እንደዚህ ነች እንደዚህ ነች በርግጥም ይራገብም ነበር አሁንም አለ ቪዲዮ ነው እንዳጋጣሚ ይዟለው ብያቸዋለሁ አንዱ ለቪዲዮ ግን ይሄ ቪዲዮ እንዳይራገብ ነው አሁን እናትየዋ ይሄን ቪዲዮ አጠፋች በጣም በጣም ነው የሚገርመው የራስ ልጅ ዩቲዩብ ላይ ስማቸው እንዳይጠራ በሌላ ነገር ስማቸው እንዳይንቋሸሽ ዩቲዩብ ላይ ስሟ ብቻ እንዳይጠራ ቪዲዮቿ እንዳይሰራጩ በየዩቲዩቡ በየፌስቡኩ እንዳይሰራጩ የሷ ልጅ ቪዲዮት ይነሳል የሚገርም ነው እስቲ እዛ ጋር ቪዲዮ ማንሳትና እዚህ ጋር መደፈርን ማመሳሰል ይቻላል እኮ በጣም ቀላል ነገር ነው እዛ ጋር ቪዲዮ ተነሳ እዚህ ጋር መደፈር ቪዲዮ ማንንም ሰው እንዲያው ነው በመጀመሪያ ላይ የተፖስተው ሁሉም ሰው እንዲያው እንድትታወቅ ነው አለቀ ሌላ ምንም ምክንያት የለውም ጥሩ ልጅ ነች እንደዚህ ነች እንድትታወቅ ነው አሁን ለምን ተነሳ አሁንማ አባቷ ወይ ደግሞ የሰራው ገበና ተጋለጠ ስለዚህ የዚች እናት አባት እንደዚህ ሰራ ተብሎ የልጅቷ ስም እንዳይጠለጠል እቺ ልጅ ደግሞ ማለት እንዳከለ የተደፈረችው ልጅ ችግር የለውም ተደፍራለች የሷ ስም ይጠለጠል የነሱን ግን ስማቸው እንኳን እንዳይጠራ ያሸሻሉ ይሄ ነው ስለዚህ በመጀመሪያ ደረጃ ልጅቷ ወጣ ስትናገር ደፍረውኛል የሷ አባት ከ60 አመት በላይ የሆኑ አባት ደፍረውኛል አልታሰሩም በብራቸው አሸንፏል ብላ ልጅቷ ተናግራለች በመጀመሪያ ደረጃ ላይ አመኛታለሁ ልጅቷን አለ ምንም በቃ በዚህ ወጣ ብቻ በመናገሯ ልጅቷ ትክክል ነች የተሰበረ ልብን ያላት ትክክል ነች መንፈሰ ብርቱ ነች አመኛታለሁ በዛ ደረጃ በሁለተኛ ደረጃ ግን እንዳምናት ያደረገኝ ፍሬህይወት ስልክ ለማውራት ኢትዮኢንፎ ላይ ማንበብ ትችላላችሁ ኢትዮኢንፎ ጽፎታል እዛው ልጅቷ እየተናገረች ቪዲዮ ላይ ፍሬህይወትን ማግኘት አልቻልንም ከሀገር ውጪ ነው ያለችው አሉን ግን ከሀገር ውጪ እንዳለች ፈልገን ያለችበትን ቦታ ወይ ደግሞ አገር ቤት ስገባ ጠብቀን ኢንተርቪው እናረጋታለን ብለን እንጠብቃለን ብለው ኢትዮኢንፎ ተናግሯል ኤንድ ቪዲዮ ግን እናትየዋ ደርሷታል እናትየዋ ይሄ ቪዲዮ ሲደርሳት የልጅቷን ፎቶ አጠፋችሁ ማለት ነው ይገርማል ይሄ ነው ድራማው የሷ ልጅ ቪዲዮ ላይ እንዳትወጣ ይጣፋል የሰው ልጅ ደግሞ ይደፈራል ምናልባት እንግዲህ በትላንትና ወተት ያሰማችሁ ትላንትና የተለቀቀው ቪዲዮ ዩቲዩብ ላይ የተለቀቀው ቪዲዮ ነው ስለሱ ቪዲዮ ነው የማወራ ያለሁት የተደፈረች ልጅ አለች ቀጥታ ወደ ገደለው ገብቼ ነው መሰለኝ ያወራሁት የተደፈረች ልጅ አለች የ60 አመት ህፃን ልጅ ነች የ60 አመት ሰው ነው የደፈራት ህፃን ልጅ የ18 አመት ያልሞላት ልጅ ይሄም ደግሞ ደፋሪው የፍሬህይወት አባት ነው ፍሬህይወት ማነች የምትሉ ተከታታይ ዘመን ድራማ ላይ እየሰራ ልጅነች እንደውም ማክሰኞ ድራማው ይጀምራል ተብሎ ይተበቃል እንግዲህ ፍሬህይወት በዛ ላይ ትገኛለች ብዬ አስባለሁ ዛ ድራማ ላይ ዋና ተዋናይ ነች
አሁን እንግዲህ በተፈጠረው ነገር ደግሞ የልጇን ፎቶ አጥፍታለች። ለምን የልጇ ስም እንዲረገብ አትፈልግም? የሰው ልጅ ይደፈራል፣ የሷ ልጅ ግን መነካት የለበትም። ቀደም በብላ በታጠፋው ምንም ችግር የለውም፣ እኔ ሞጥቼ አልናገርም አለፈልፍም ነበር። ያጠፋችው ግን እቺ ልጅ ወጣ የሷ አባት ልጅ ደፈሬ ብላ ባለችበት ሰዓት ነው። ሁለተኛ ብትሆን ኖ ብላ መልሱን ትመልስ ነበር እንጂ የልጇን ፎቶ የልጇን ቪዲዮ አታጠፋም ነበረ። በጣም የሚገርም ነው እየሆነ ያለው፣ በጣም የሚገርም ነገር ነው። በጣም ነው እኔ የተሰማኝ፣ በጣም ነው ያዘንኩት። ስለዚህ አድማጮች ደጋግሜ እንደምለው ሁሉም ሰው ለዚች ልጅ ድምፅ ሊሆናት ይገባል። ብቻዋን የቆመችው እስከዛሬ እንግዲህ 2 ዓመት ይሆናታል መሰለኝ። ምክንያቱም ካለፈው ትምህርቴን አቋርጫለሁ፣ በአሁኑም ልጀምር ብዬ መጀመር አልቻልኩም፣ መማር አልቻልኩም። ከ11ኛ ክፍል ነው ያቋረጥኩት። ምክንያቱም ከጎን የሚቀመጡት ወንዶች ናቸው፣ አስተማሪዎቹም ደግሞ ወንዶች ሊሆኑ ይችላሉ። ይሄ ሁሉ ነገር ጭንቅላቴ ተቆጣጥሮ ልማር አልቻልኩም። ህሊና በቃ ይሄ ሰውዬ እኔን ማስተማርና ጥሩ ነገሮችን ነግሮ አርአያ አድርጎ ትልቅ ደረጃ ማድረስ የሚገባው አባት መካሪ አባቴ ነበረ። እሱ ግን አበላሸኝ። እሱ ያበላሸኝ እያለ እንዴት እነዚህ ወጣቶች አብረውኝ የሚማሩ ወጣቶች አብረው የሚያስተምሩ አስተማሪዎች ወጣቶች እንዴት ልመናቸው፣ እንዴት አብሬ ቁጭ ብዬ ልማር ነው ያለችው። የሚያሳዝንና ልብ የሚነካ ነገር ነው። ሰው የሆነ ሰው ሁሉ ይሄ ነገር የሚሰማው ሰው ነው። በጣም በጣም የሚያሳዝን ነው። በጣም ልብ የሚሰብር ነገር ነው። አሁንም ደግሜ የምለው ሁላችንም ከዚህ ልጅ ጎን ቆመን እንደዚህ ወንጀል የሚሰሩትን ሰዎች እያራገብን፣ ችግር የለውም ከዩቱብ ላይ ሊያጠፉ ይችላሉ፣ ከፌስቡክ ላይ ፎቶአቸውን ሊደባብቁ ሊያጠፉ ይችላሉ። መድረስ ያለበት ቃል ግን ይደርሳል። አንዴ ብቻ ወጣ ስለተናገረች ብቻ ገበናቸውን ለመሸፈን ፎቶአቸው መደባበቅ ጀመሩ። ይሄ ነው ያለው እውነታ። እንግዲህ በጣም ነው የገረመኝ፣ እኔ በጣም ነው የገረመኝ። ስለዚህ ሁላችሁም እደግመዋለሁ፣ ምደግመው ሁላችንም ከልጅቷ መቆም አለብን። ሁላችንም በቻልነው በምንጠቀመው የፌስቡክ አርበኞች በዛው በፌስቡካችሁ፣ የዩቱብ ጡረተኞች በዚሁ በጡረተኛው ካምባችን ደግሞ በጡረተኛው ጣቢያችን ልናስተላልፍ ይገባል ብያስተላልፍ። ደግሞ ሌላ ደግሞ የምትጠቀሙ በምትጠቀሙበት ሳይት ድምፃችሁን ልታሰሙ ይገባል። 101 ህፃናት ከተደፈሩት ውስጥ አባቶቻቸው አሉበት ከተባሉት፣ ይሄም የእሷን ልጅ ቢያገኝም የሚደፍር አባት አንድ ልጁን ደፋሪ አባት ነው ማለት ነው። ስለዚህ ቢያንስ እንኳን የነዛ የመቶዎቹን ከዛ ቤት ተደብቀው ያሉትን ከጀርባ ብዙ ነገር ያለባቸው የነሱ ለዚህ ልጅ መጮኋችን የነሱም ድምፅ መሆናችን ነው። በነገራችን ላይ የነዛን እንኳን ብድር ባንከፍል ለዚህ ልጅ ግን ቆመን ብድሯን እንክፈልላት። የተናገረችው ነገር አለ፣ ልጎሳቆል ወይ ንጹህ ሆኜ ሲያዩኝ ሰዎች እቺም አልተደፈረችም ይላሉ። ምንድን ነው የሚፈልጉት? መጎሳቆሌ ነው ወይ የሚፈልጉት? ቆሜ እንዲሄድ አይፈልጉም ወይ? ምን ልሁንላቸው? ሰዎች ይሄንን ነው እውነት ተደፍራለች ይሉኛል። ምን እንደሆነ የፈለጉት? እንዳብድ ነው የፈለጉት? እኔ ጠንካራ ነኝ፣ አላብድም፣ ያለውን ነገር አጋልጣለሁ ብላ ተናግራለች። ወታ መናገሯ ደግሞ ወታ እዛ ላይ ደግሞ ማውራቷ እኛ ከጎኗ እንድንሆን ነው። ሌላ ምንም ፋይዳ የላትም፣ ሰዎች ከጎኗ እንዲሆኑ ነው። ብቻዋን ሆና ተፋልማለች፣ ከዓመት በላይ ወይ ደግሞ 2 ዓመት ተፋልማለች ብቻዋን ሆና። አሁን ግን ሰዎች ድምፅ እንዲሆኗት ነው የወጣችው። እኛ ደግሞ ለዚች ለልጅ ድምፅ ሆነን ከእሷ ጀርባ ደግሞ ያሉትን የተለያዩ የተደፈሩ እሷም ማቃቸው አሉ፣ ሴቶችም ወንዶችም አናወራም ብለው ተደብቀው ያሉ አሉ። እሷ እንኳን ተፋልማ ህግን አላሸነፈችም። በሄድኩበት ቦታ ፖሊስን ቦታ ብሄድ የትም ቦታ ብሄድ እነሱ እኔ አምኜ ውሸት እንዲሆን ነው እንጂ አውጣትቼ ዶክተሮች እንኳን ያ ነገር ተውጣቶ እኔ አውቄ እንዳረኩትና ውሸት እንደሆነ ነው እንጂ የሚገፋፉኝ እውነተኛ ነው ብለው የሚገፋፋ ሰው የለም። አውቄ እንዳረኩት ነገር ነው የሚሆነው ብላ ነው የተናገረችው። እንግዲህ ይሄ ነው የሀገራችን መንግስት። እና እንግዲህ በዚህ ጉዳይ ላይ እንሰራለን የሚሉ እነ ይገረም ደጀኔ፣ እነ ሀና ማነች ደግሞ ብቻዋን ደግሞ ሀሽታግ ዝም አንልም ብላ መቅደስ ጸጌ፣ እንግዲህ በእንደዚህ ጉዳይ ላይ ነው እሰራለሁ ያሉት።
ለነሱም ድምጻችን እናሰማለን እነሱም የዚህች ልጅ ነገር ተከትለው ከጎኗ ሆነው የበለጠች ልጅ በርግጥ ልጅቷ ጠንካራ ነች ከነሱ የበለጠ ጠንካራ ነች ማለት ይችላል መንፈሰ ብርቱ ነች በሌላ ነገር ደግሞ እንዳያጠቋት አሁን አስቸጋሪ ነው ስምንም መታጠፋ ከሆነ ያው ነው ይከተላል አስቸጋሪ ጊዜ ነው ያለነው ስለዚህ እነሱም ድምጽ ሆኗት እዚህች ልጅ ልጅ የሚደረገው ነገር ተደርጎ ሰውየው መቀጣት አለበት ነገም ሌሎች ልጆች ላይ ነገም እናንተ ልጆች ላይ ነገም ያጋጠመው ልጆች ላይ ከማረግ ወደ ኋላ አይልም ፍሩ ማግኘት አለበት ከልጅቷ ጎን ከልጅቷ ጎን ከልጅቷ ጎን ከልጅቷ ጎን ልንሆን ይገባል ላለው ስለተከታተላችሁኝ አመሰግናለሁ ይታሰብበት ነገሩ ትኩረት ሊሰጠው ይገባል ይሄ ነገር እንደዚህ ያሉ ነገሮች ባጭር ባጭሩ ነገር ካልተቀጩ እየተባዙ ነው የሚሄዱት ሁላችንም ቤት የሚያንቋቋ ጉዳይ ነው መልካም ቆይታ Bye-bye.